እሺ ፕሮግራማችንን እየጀመረ ነው። ሁላችሁንም መስመር ላይም የምትገኙ ሁላችንም እንዘጋጅና የማቴዎስ ወንጌል ምዕራፍ 4ን እናነባለን። በሰላም ዋለን እግዚአብሔርን እናመሰግናለን። ዛሬ የቅድስት እሁድ ረቡ ነው። ስለዚህ የምናጠናው ጾመ ኢየሱስን ነው። የዮሐን ማቴዎስ ወንጌል ምዕራፍ 4ን ነው የምናነበው። ዛሬ ትንሽ ሰፋ አድርገን የምናየው ክፍል ይሆናል። ከዚህ ከጾሙ ጋራ የተያያዘም ስለሆነ የወቅቱ ንባብም ስለሆነ ጊዜ ወስደን እናየዋለን። ስለዚህ ሁላችሁም ለሌሎችም ሼር እንድታደርጉ በዚህ አጋጣሚ ጋብዛችኋለሁ። የመጀመሪያው ስራዬ እኔም እሱ ነው። ለሌሎች ለጓደኞቻችን ልካለሁ። በአካልም ያለነው እናጠናለን፣ ከሩቅ ያሉትንም እንጋብዛለን። እሺ እሺ እግዚአብሔር ጉባኤያችንን ይባርክልን። አሜን። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እስከ ቁጥር 11 ድረስ ማንም ያነብልኝ? ዛሬ ማን ነው ባለ ተራ? የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ ቁጥር 11 ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ቅዱስ ወደ ምድረ በዳ ተወሰደ። 40 ቀንና 40 ሌሊትን ጾሞ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረዥም ወደሆነ ተራራ ወሰደው። የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን ለጌታህ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜ ዲያብሎስ ተወ፣ እነሆ መላእክት ቀርበው ያገለግሉ ነበር። ክብርና ምስጋና ለእግዚአብሔር ይሁን። ከዚያ ወዲያ ብሎ ነው የሚጀምረው። ይሄ ደግሞ ታስታውስ እንደሆነ በዚያ ወራት ብሎ ነው የጀመረው ምዕራፍ 3 አይደለም? እንደገና ቁጥር 13 ላይ ሲሸጋገር ያን ጊዜ እያለ ነበር። እነዚህ ወሳኝ ሆኖ አያያዥ ነገሮች ናቸው። በዚያ ወራት ማለት የምዕራፍ 3 ቁጥር 1 ምን ማለት እንደሆነ ትናንት አይተናል። ያን ጊዜ ማለት ግን ዮሐንስ በሚያስተምርበት ጊዜ ጌታ እንዴት ወደ ዮርዳኖስ እንደሄደ የሚናገር ክፍል ነው። ዛሬ ደግሞ የምናየው በዚያ ከዚያ ወዲያ ማለት ጌታ ከተጠመቀ ወዲያ ማለት ነው። ወዲያውኑ ሳይውል ሳያደር ማለት ነው። አብ በሰማይ የምወደው ልጅ ይህ ነው ብሎ ከመሰከረለት ወዲያ ማለት ነው። መንፈስ ቅዱስ በርግብ አምሳል መጥቶ በራሱ ላይ ካረፈ በኋላ ማለት ነው። ዮሐንስ ፈቅዶለት ከተጠመቀ፣ የሰማይ በር ከተከፈተ፣ ልጅነቱ ከተመሰከረ፣ ልጅነቱን ካስመሰከረ በኋላ ማለት ነው። ከዚያ ወዲያ ኢየሱስ
ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ ይላል። ዛሬ ሁላችንንም ማስታወሰው በእውነት ይህን ክፍል እግዚአብሔር መንፈስ ቅዱስ እንዲገልጽልን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን የጾመበትን ምስጢርም እንዲያሳየን ፈቃዱ ይሁን። በጸሎት መንፈስ ሆነን እንድናጠናው ሁላችሁንም ጋብዛለሁ። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ። ምን ማለት ነው እንዲህ ማለት? ከዚያ ወዲያ ከተጠመቀ በኋላ ነው ያያችኋለሁ። ኢየሱስ ከዲያብሎስ ይፈተን ዘንድ ወደ ምድረ በዳ ተወሰደ። ከዲያብሎስ ሊፈተን አይደለም ማለት ልፈተን ብሎ አይደለም የሄደው ሊጾም ሄዷል። ነገር ግን ፈተናው ሲመጣ ደግሞ እንዳመጣጡ ፈተናውን መልሶታል ማለት ነው። የሚጽፍልን ማቴዎስ መሆኑን አንደርሳ ማቴዎስ ይህ ታሪክ ከተከናወነ ከብዙ ጊዜ በኋላ ነው ታሪኩን የሚጽፈው። ስለዚህ በዲያብሎስ ይፈተን ዘንድ ሄደ ይላል ወንጌላዊው። ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ። መጀመሪያ የሄደው ማን ነው? ጌታችን ኢየሱስ ክርስቶስ ነው። ከዲያብሎስ ይፈተን ዘንድ ፈታኙ ማን ነው? ዲያብሎስ ነው። በምን አኳኋን ነው የሄደው የሚለውም በመንፈስ ይለናል። ምን ማለት እንደሆነ እያንዳንዱ እናያለን። ወደ ምድረ በዳ ሄደ። የፈተናው ቦታ የት ነው ካልን ደግሞ ምድረ በዳ ነው ይለናል። ዮሐንስ ከምድረ በዳ ነበር የመጣው አይደለም? ንስሐ ግቡ እያለ እያስተማረ የመጣው ከምድረ በዳ ነበር። ጌታ ደግሞ ወደ ምድረ በዳ ለፈተና ሄደ ይለናል። ለጾም ሄደ ይለናል። ስለዚህ ጦር መለማመጃ ቦታ ነው ማለት ነው ያ ቦታ። የሚገርም ነው። ስለዚህ ከዲያብሎስ ዘንድ ይፈተን ዘንድ በመንፈስ ወደ ምድረ በዳ ሄደ። መጀመሪያ ፈታኙ ማን ነው የሚለውን ስናይ ዲያብሎስ ነው ብለናል። ዲያብሎስ የግሪክ ቃል ነው። በነገራችን ላይ ዲያብሎስ የግሪክ ቃል ነው። በዕብራይስጥ ሰይጣን ይባላል። በግዕዝ ደግሞ ጸላኢ ይባላል። ጸላኢ ጸላኤ ሰናያት ሲባል እንሰማለን አይደለም? አዎ። በጎ ነገርን የሚጠላ ማለት ነው። ጸላኤ ሰናያት ማለት ጸላኢ ማለት ጠላት ማለት ነው። ጠይ ጠላት፣ የሚጣላ የሚጠላም ማለት ነው። ጸላኢ ይባላል። በአማርኛ ጠላት ይባላል። ስለዚህ መጽሐፍ ቅዱስ በዕብራይስጥ በተጻፈበት ጊዜ የብሉይ ኪዳን መጽሐፍ ሲጻፉ ሰይጣን የተጠቀሰው ሰይጣን እየተባለ ነው። በኋላ ግን መጽሐፍ ቅዱስ ወደ ግሪክ ቋንቋ ሲተረጎም ዲያብሎስ የሚለውን ቃል ሰባ ሊቃናት ተጠቅመዋል። ዲያብሎስ ማለት ከሳሽ ማለት ነው። ከሳሽ ባላጋራ ማለት ነው ዲያብሎስ የሚለው ቃል። ስለዚህ ለምንድን ነው ጠላት እና ከሳሽ እና ባላጋራ በጎ ነገርን የሚጠላ የሚል ስም የተሰጠው? ሪሊ ሰዎች ሊያክፋፉት ፈልገው ነው ወይስ ከምን የተነሳ ነው ብናስብ፣ በግብሩ ነው የተጠራው። መልአክ ነው እኮ የነበረው አይደለም እንዴ? የወደቀ መልአክ እኮ ነው። መልአክ ነው የነበረው። ቅሩበ እግዚአብሔር ለእግዚአብሔር የቀረበና መንጦላዕተ እግዚአብሔር ሊይዝ የሚገባው ሆኖ ነበር የተፈጠረው። የከበረ ፍጥረት ሆኖ ነው የተፈጠረው። ነገር ግን ክፉ ስራው ምን አድርጎታል? ጠላት አድርጎታል። ለራሱም ጠላት ሆኗል፣ ለሰውም ጠላት ሆኗል። ክፉ ስራው ከሳሽ አድርጎታል። አምላኩን የሚከስ አምላኩ የፈጠራቸውን ፍጥረቶችንም የሚከስ አድርጎታል። ይህንን ነገር በዝርዝር ማየት በጣም አስፈላጊ ነገር ነው። ምክንያቱም ጌታችን እንደተጠመቀ ወዲያውኑ ከተጠመቀ በኋላ ወደ ጾም፣ ወደ ጸሎት፣ ወደ ምድረ በዳ፣ ወደ ፈተና መሄዱ በትክክል ከጥምቀት በኋላ መንፈሳዊ ጦርነት እና መንፈሳዊ ትግል እንዳለ የሚያሳይ ነገር ነው። ጌታ ለምንድን ነው አንተ ልጄ ነህ ከመባሉ በፊት ሊፈተን ወደ ምድረ በዳ ያልሆነው ሄደው? ጌታ ለምንድን ነው ከመጠመቁና ልጅነቱ ክብሩ በሁሉም ዘንድ ከመገለጡ በፊት ይሄን ያላደረገው? አንደኛ ሰይጣን ስለምን ያን ያክል አልፈተነውም? ምክንያቱም አንደኛ ላያውቀው ይችላል። ሁልጊዜ ጠላት የሚፈትነው በጸጋና በክብር አድጎ የሚያየውን ነው። አዳም በኤደን ገነት በነበረበት ጊዜ ነውር የለሽ ሆኖ የከበረ ሆኖ ከመላእክት ጋር እድል ፈንታው ሆኖ ያለ ህማም ያለ ጻዕር ያለ ድካም በሚኖርበት ጊዜ ቀንቶ ፈትኖታል። ከወደቀ በኋላ ግን ምን ሁሉ ይፈትነዋል? ወድቋላ። አሁን ደግሞ የእግዚአብሔር ልጅ በሰማያት አብ ሲመሰክርለት መንፈስ ቅዱስ ሲያርፍበት ስላየ ሰይጣን ይህን ታላቅነት ለመታገል ወደዚያ ለመፈተን ሄዷል ማለት ነው።
ሁልጊዜ ፈተና ከመጣ እርግጥ ላይ ነን ማለት ነው። ወይም ጥሩ ደረጃ ላይ መንፈሳዊታችን አለ ማለት ነው። እግዚአብሔር በክፉ እንዳይፈትን እንደማይፈትን ብናውቅም ነገር ግን ደግሞ መፈተናችን ለበጎ እንደሚሆን እግዚአብሔር ያውቃል። አብርሃም ተፈትኗል ለክፉ አይደለም። አብርሃም የእግዚአብሔር ወዳጅ የእግዚአብሔር ወዳጅ ሲባል ምን ያክል ሰይጣን እንደፈተነው ታውቃላችሁ። ኢዮብ የእግዚአብሔር ወዳጅ ሲባል ንብረቱን ልጆቹን እስኪያጠረስ እንዴት ሰይጣን እንደፈተነው ታውቃላችሁ። ዘካርያስ በቅንነት እግዚአብሔርን በማገልገሉ እንዴት ሰይጣን በዲያብሎስ ፊት ማለት በእግዚአብሔር ፊት ይከሰው እንደነበረ ዲያብሎስ በሰውም ፊት በእግዚአብሔርም ፊት ሊከሳቸውና ሊያሳጣቸው ይፈልጋል ማለት ነው። ስለዚህ የእግዚአብሔር ልጅ ክብር ገብቶታል። የወደቀው የአዳም ክብር እንደተመለሰ አውቋል። ስለዚህ በቀጥታ የእግዚአብሔር ልጅ መፈተን አስፈልጊ እንደሆነ ስለተሰማው ጠላት ዲያብሎስ ለመፈተን ተዘጋጅቷል ማለት ነው። ከዚያ በፊት ፈታኙ ማን ነው የሚለውን ላሳያችሁና ተመልሰን ወደዚህ እንመጣለን። ፈታኙ እንዳልኳችሁ ዲያብሎስ ነው። ከሳሽ ይባላል፣ ጠላት ይባላል። ለምን ከሳሽ ተባለ? ለምን ጠላት ተባለ ብለን ስናስብ ከሳሽ የተባለበት ምክንያት አንድ፣ የእግዚአብሔርን ስም በሰው ፊት ያጠፋል። ሁለት፣ የሰዎችን ስም ደግሞ በእግዚአብሔር ፊት አንስቶ ለመክሰስ ይከጅላል። ይኸውላችሁ የስድብ መንፈስ፣ የክስ መንፈስ፣ የጥላቻ መንፈስ ክፉ መንፈስ ነው። ለምሳሌ አንድ ሰው ሲከስ ካያችሁት፣ ሲፈርድ ካያችሁት፣ ሲወነጅል ካያችሁት፣ ሊያጠፋ ሲነሳ ካያችሁት በዚያ ሰው ላይ ያደረው ክፉ መንፈስ ነው። የእግዚአብሔር መንፈስ ይወቅሳል እንጂ አይከስም። የእግዚአብሔር መንፈስ ለመመለስ በህሊናችን ውስጥ ይናገራል። ማድረግ የለብሽም፣ ማድረግ የለብህም ይላል እንጂ አይከሰንም። የሚከሰንም እኛ ለኛ ነው፣ እንድንመለስ ማለት ነው። በህሊናችን ውስጥ ነው የሚናገረው። ክፉ መንፈስ ግን እኛን በድካማችን አክፋፍቶ ለፍርድ አሳልፎ ለመስጠት በእግዚአብሔርም ፊት ይከሰናል፣ በሰውም ፊት ይከሰናል። ስለዚህ ዲያብሎስ ከሳሽ ነው ትርጉሙ በአማርኛ ዲያብሎስ ብያቸዋለሁ። ከሳሽ የተባለበት ምክንያት ግብሩ ስለሆነ ነው። ለምሳሌ በኦሪት ዘፍጥረት ምዕራፍ 3 ላይ የምናነባው አንድ ታሪክ አለ። ወደ አዳምና ወደ ሔዋን ሲቀርብ እንዴት እየከሰሰ እንደመጣ ታውቃላችሁ። ምንድን ነው ያላቸው? ለምንድን ነው እግዚአብሔር ይህንን እንዳትበሉ የከለከላችሁ አላቸው። አንድ ጊዜ ላንብላችሁ ክፍሉን። በእባብ አድሮ ነው። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዝዟልን አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከክፉ ዛፍ ከክፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይናችሁ እንዲከፈት ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አለ። በጣም ቢገርም ነገር ነው። ይሄ ክስ ነው። ይሄ ክስ ነው። እግዚአብሔር የእሱ ፈጣሪነትና የፍጡራን ፍጡርነት እንዲገለጥ ያዘጋጀው ነው ይሄኛው። ይህ ሆኖ ሳለ እውነታው ጠላት ግን ምን አለ? አይ ይህን ብትበሉ እንደውም አምላክ ስለምትሆኑ ወደሱ ክብር ስለምታድጉ አይኖቻችሁ እንዳይገለጹና ክፉና በጎን እንዳታውቁ ውስኖቹ ናችሁ እንድትቀሩ እንዳትደርሱበት ነው እንጂ ይሄ ምንም ጉዳት ያለው ነገር አይደለም ይላቸዋል ማለት ነው። ይህ ክስ ነው። ይሄ የእግዚአብሔርን ስም በፍጥረት ፊት ሲያጠፋ ነው የምናየው። ይህ ብቻ አይደለም። አረጋዊ መንፈሳዊ የሚባል አንድ ቤተክርስቲያን መጽሐፍ አለ። ወይመጽ ዝንቱ ሰይጣነ ጸሪፍ ወይትናበብ ምስለ ነፍስ እንዘ ይሐምዮ ለእግዚአብሔር ወያመጽ ኑፋቂያት ለዓለም ምስጢራት ቤተክርስቲያን ይላል። የክፉ መንፈስ ይመጣና ዛሬም በሰው ነፍስ ውስጥ ይናገራል። ለመናገር ይሞ ይከጅላል። እግዚአብሔርን ለሰው ነፍስ ያማል። በአይምሮ ውስጡ ነው እንደዚህ እንደ ሰልፍ ቶክ እንደ ክፉ መንፈስ ዝም ብሎ በአይምሮ ውስጥ የሚያልፍ ወሬን እየዘራ ማለት ነው። ምስጢራት ቤተክርስቲያን ላይ ጥርጣሬን ይዘራል። የእግዚአብሔር የሆነውን ነገር ውስጥ በምን አወቅ፣ እንዴት ይሆናል፣ በምን ያድንሃል እያለ ያጠራጥራል ይላል አረጋዊ መንፈሳዊ። ስለዚህ ክፉ መንፈስ ሁልጊዜ ሊፈትነን ይችላል። በእምነታችን ሊፈትነን ይችላል። የእግዚአብሔርን ስም ሊያማልን ይችላል። ምስጢራቱን ሊያማልን ይችላል። በአይሁድ ላይ የሚያደረገው እሱ እኮ ነው። ጌታ
ትልልቅ ታምራትን ሲያደርግ እነሱ ምን ይሉ ነበር? በበኤል ዜቡል ነው እንጂ ይሄን የሚያደርገው እንዲሁ ሊያደርግ አይችልም ይሉት ነበር። ይህ የክፉ መንፈስ ትልቅ ስራ ነበር። ለዚህ ነው ጌታችን እናንተ ከአባታችሁ ከዲያብሎስ ናችሁ እንጂ የአብርሃም ልጆች አይደላችሁም ያላቸው። ምክንያቱም በእነሱ ላይ የሚታየው የክፉ መንፈስ ባህሪና ስራ ስለነበረ ማለት ነው። ስለዚህ አንደኛ የእግዚአብሔርን ስም በሰው ፊት ስለሚያጠፋ እግዚአብሔርን ለሰው ስለሚከስ ከሳሽ ይባላል። ሁለተኛ ሰዎችን ስም በእግዚአብሔር ፊት ያጠፋል። የኢዮብን ታሪክ ታውቃላችሁ፣ ምዕራፍ 1 እና 2 በትንቢተ ማን ነው ዘካርያስ ላይ እንደተጻፈው የዘካርያስን ታሪክ ታውቃላችሁ፣ ምዕራፍ 4 ላይ እንደተጻፈው ምን ያክል ክፉ መንፈስ ኢዮብን ይከሰው እንደነበረ ዘካርያስን ይከሰው እንደነበረ። ኢዮብ በየቀኑ ለሱም ለልጆቹ መስዋዕት ይሰዋ ነበር ጧትም ማታም። ምንድን ነው ያለው ሰይጣን? አይ በሀብት ስለባረከው በጤና ስለባረከው በልጅ ስለባረከው ነው እንጂ የሚያደርገው አንዱን ብትነካበት አንተን አያመልክም ነው ያለው። እግዚአብሔር ግን የኢዮብ ጽድቁ ይገለጥ ዘንድ የዲያብሎስ ሐሰቱ ይገለጥ ዘንድ ኢዮብም በትዕግስቱ ለእኛ ምሳሌ ሆነን ዘንድ በል በሱ ላይ አልፈቀድኩልህም በሀብቱና በልጆቹ ላይ ግን ፈቅጄልሃለሁ አለው። በዚያ ጊዜ በአንድ ቀን ንብረቱን እንዴት እንዳጠፋበት ልጆቹንም በትልቅ ወንድማቸው ቤት ሳሉ እንዴት አውሎ ነፋስ አስነስቶ እንዴት እንዳጠፋቸው ሁላችንም እናውቀው ነገር ነው። በኋላ አይምን ቤዛ ማይስ ቤዛ ማይስ ቆዳ ስለ ቆዳ ነው። ልጆቹ ቢሞቱ ሀብት ቢጠፋ እሱ ደህና ከሆነ እሱም ብትነካው ግን ይክድሃል አለው። አሁንም እግዚአብሔር በህይወቱ ላይ መብት የለህም ነገር ግን ፈቅጄልሃለሁ አለው። ሰውነቱን ሁሉ አቆሰለው። ኢዮብ በልጆቹም እግዚአብሔር ሰጠ እግዚአብሔር ነሳ እግዚአብሔር ስም ይባረካል። በአካሉም ላይ መከራ ሲመጣበት የተወለደበትን ቀን ከመርገም ያለፈ በምንም አይነት መንገድ በእግዚአብሔር ላይ አንደበቱን አልከፈተም። በዚያ ምክንያት ሰይጣን አፍሮ እግዚአብሔር ኢዮብን አድሶት ሌሎች ልጆችንም ሰጥቶት እድሜ ማጥግቦት እንደሞተ እናስታውሳለን። ስለዚህ ኢዮብን ይከሰው የነበረ እሱ ነው። የወንድሞች ከሳሽ ወደ ጥልቁ ተጣለ ተብሎ በራእየ ዮሐንስ ምዕራፍ 12 ላይ ከሚካኤል ጋር ተዋግቶ ሲወድቅ ምን ተብሎ ነው የተጻፈው? የወንድሞች ከሳሽ ወደ ጥልቁ ተጥሏል ነው የተባለው። ዲያብሎስ ማለት ነው። ስለዚህ እሱ ከሳሽ ይባላል። ከሳሽ ይባላል። ግብሩ ከሳሽ ነው። በክስ ላይ ነው የሚኖረው። ይህ አንደኛው ልናስተውለው የሚገባ ነገር ነው። እና አሁንም ቢሆን በእውነት ሰይጣንን በግብር ሰዎች ሊመስሉት አይገባም። ሁላችንም ሰውን ከተሳሳተ መምከር፣ መመለስ፣ ማስተካከል እንጂ ሰውን መክሰስ ጽድቅ አይደለም። በይበልጥ ደግሞ ቅዱሳንን መክሰስ፣ እውነተኛ ሰዎችን መክሰስ፣ እውነተኛ አገልጋዮችን መክሰስ ፍጹም የሰይጣን መሳሪያ መሆን ነው። በመክሰስ ሰው እግዚአብሔርን አይመስልም። በመክሰስ ሰው ሃይማኖቱን አያስጠብቅም። በመክሰስ ሰው አይከብርም። በመክሰስ ሰው የሃይማኖቱ ቀናተኛ ሊሆን አይችልም። የዚያ ሰው እድል ፈንታ ከወደቀው መልአክ ጋር እንጂ ከሕያዋን መላእክት ከቅዱሳን ጋር አይሆንም። ስለዚህ ለወደቀ ሰው የእግዚአብሔር ሰዎች ይጸልያሉ፣ ይተጋሉ፣ ያነባሉ። የዚያን ሰው ትንሣኤ የዚያችን ሰው ትንሣኤ በማሰብ ወደ እግዚአብሔር ይጮሃሉ እንጂ በጭራሽ በወደቀ ሰው በተሰበረ ልቦና ላይ ሌላ ጉዳት ማድረስ አይፈልጉም። ስለዚህ ከዲያብሎስ ይፈተን ዘንድ የሚለውን ዲያብሎስ የሚለውን ቃል ነው እስካሁን ያየነው። ጠላት መባሉ ደግሞ እንደምታውቁት ነው። ሰይጣን ጠላት ነው። አንደኛ ጠላትነቱ ምንድን ነው? ወደዚህ ዓለም ሞትን ያመጣ እሱ ነው። ወደዚህ ዓለም ሐሰትን ያመጣ እሱ ነው። ወደዚህ ዓለም መተላለፍን ነውረኛ ህሊና እንዲሰለጥን ያደረገ እሱ ነው። ሞት ወደዚህ ዓለም በእሱ ምክንያት እንደመጣ ሁላችንም የምናውቀው ነገር ነው። አዳምና ሔዋን ቃል እግዚአብሔርን የተላለፉት በእሱ ምክንያት ስለሆነ ሁላችንም የምናውቀው ነገር ነው። ሁለተኛ ነገር ደግሞ ስለ ሐሰትም የሐሰት አባት ብሎታል ጌታ። የሐሰት አባት እሱ ነው ብሎ በዮሐንስ ወንጌል ምዕራፍ 8 ላይ ጠቅሶታል። ስለዚህ የሐሰት አባት ነው፣ ጠላት ነው፣ ከሳሽ ነው። በእሱ ነው ጌታ የተፈተነው። ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ። በመንፈስ ወደ ምድረ በዳ ተወሰደ ማለት ምን ማለት ነው? በመንፈስ የሚለውን ስናይ ጌታ በምን አይነት መንፈስ ነው የሄደው? አንደኛ በመንፈሱ ነው፣ በራሱ መንፈስ። የእሱ መንፈስ ማን ነው? መንፈስ ቅዱስ ነው። ይኸውላችሁ የመንፈስ ቅዱስ ቃሉ ወልድ ነው አይደለም እንዴ? የወልድ መንፈሱ መንፈስ ቅዱስ ነው። የአብ መንፈሱ መንፈስ ቅዱስ ነው። በፈቃድ አንድ ናቸው። እንደገናም ደግሞ ፍጹም ሰው ሆኖ ስጋ ለብሶ መጥቷል ጌታችን። ስለዚህ ከዚህ የተነሳ በመንፈሱ ማለት የባህሪ ህይወቱ በሆነው በራሱ መንፈስ በመንፈስ ቅዱስ ማለት ነው። ሁለተኛም መንፈሱ የሚለውን ፈቃዱ ተብሎም ተተርጉሟል። በመንፈሱ ደስ ተሰኘ
እንደሚለው ማለት ነው። ስለዚህ በበጎ ፈቃዱ ማለትም ነው ተብሎ ተርጉሟል። ስለዚህ እግዚአብሔር መንፈስ ቅዱስ ማለት እግዚአብሔር ወልድ በመንፈሱ በመንፈስ ወደ ምድረ በዳ ተወሰደ። ይህ ሁሉ የሚያሳየን ነገር ምንድን ነው? ለሁላችን ምሳሌ ሊሆን ነው ጌታችን ይህን ያደረገው። ከጥምቀት በኋላ ሁላችንም በመንፈስ ቅዱስ የምንመራ ልንሆን ይገባል። መንፈሳዊ ሰልፍን ልናውቅ ይገባል። ጠላት የማይገዛ ልንሆን ይገባል። ያን የሚያሳይ ኃይለ ቃል ነው። ሁላችንም በመንፈስ የምንመራ እንደ ፈቃዱ የምንኖር የእግዚአብሔር ፈቃድ በእኛ የሚገለጥብን እንሆን ዘንድ ስለሚያስፈልግ ከዚህ የተነሳ ጌታችን በመንፈስ ወደ ምድረ በዳ ሄደ ይላል። ምድረ በዳ የጾም እንግዲህ ጌታ የጾመበት ቦታ ነው። እኛ ገዳመ ቆሮንቶስ እንለዋለን። 40 ቀን ስለጾመ ነው። ቆሮንቶስ ከላቲን ወርድ የመጣ ነው። ስለዚህ 40 ማለት ነው። እኛ ዝም ብለን ገዳመ ቆሮንቶስ እንለዋለን። ጌታ 40 የጾመበትን ቦታ እነሱ በእንደዚህ አይነት ቋንቋ ስለሚጠሩት ነው። ስለዚህ በገዳመ ቆሮንቶስ በምድረ በዳ ጌታችን ጾመ። ለምንድን ነው እንዲያደርገው? ከኢየሩሳሌም ወጥቶ ነው የጾመው። ከከተማ ወጥቶ ነው የጾመው። ስለዚህ አዳምን ከቅድስት ሀገር ከገነት አውጥቶ ወደ ውጭ ጥሎት ነበርና፣ ስለዚህ ጌታ ደግሞ አዳምን ወደ ቀደመ ክብሩ የመለሰው ዘንድ ከኢየሩሳሌም ወጥቶ ጾሟል። ሌላው ነገር ደግሞ ለሁላችንም ሁልጊዜ የኛ የሆነ ጊዜ ያስፈልጋል። ከስራ ከመስራታችን በፊት ጌታ ከተጠመቀ በኋላ ልጅነቱ ከተመሰከረ በኋላ ስራ ሲጀምር ከተጠምቆ ከዚያ በኋላ ወደ ጾም ነው ሄደው። ከጾም በኋላ ነው ወደ ማስተማር የመጣው። ምን ማለት ነው? የክርስትና ህይወት ሁልጊዜ ዝግጅትን የሚጠይቅ ነገር ነው። መሰጠትን የሚጠይቅ ነገር ነው። በጾምና በጸሎት መከናወንን የሚጠይቅ ነገር ነው። ስለዚህ ጌታችን ምሳሌውን ሊሰጠን ነው ይሄን ያደረገው። ጌታ ባይፈተን ኑሮ ዛሬ በእኛ ላይ ፈተና ሲመጣ በጣም በተሰማን ነበር። ነገር ግን ጌታ ደግሞ የተፈተነው በፈተና እንዴት ማሸነፍ እንዳለብን ሊያስተምረን ነው። ጌታ ተፈተነ እንጂ በፈተና አልወደቀም። መፈተን ኃጢአት አይደለም። መፈተን ኃጢአት ቢሆን ኖሮ ጌታ አይፈተንም ነበር። ነገር ግን በፈተና መውደቅ ስለሆነ ኃጢአት፣ የሚፈተኑ ሁሉ ቅዱሳን ናቸው ግን በፈተና እንዳትወድቁ ሲል ጌታችን ተፈትኖ አሳይቶናል። እንዲሁም ደግሞ ፈተናው እንዴት እንደመለሰውም ስናይ ደግሞ የበለጠ ብዙ የምንማርበት ይሆናል ማለት ነው። በጣም ጥሩ። በመንፈስ ወደ ምድረ በዳ ተወሰደ። 40 ቀንና 40 ሌሊት ጾመ። በኋላ ተራበ ይላል። 40 ቀን እና 40 ሌሊት ጾመ። በጣም የሚደንቅ ነገር ነው። በነገራችን ላይ በእኛ አባት በትርጓሚያችንም ላይ በብዙ ተገልጿል። ደግሞ ግዕዝ በግዕዝ ትርጓሚ አለ በቤተክርስቲያን የጥንት ትርጓሚ። ስለዚህ ስለ 40 ቀንና 40 ሌሊት ለምን ጾመ ስለሚለው እንደው ያለማጋነን ከአንድ ገጽ በላይ ነው የተጻፈው። ሁሉ ወደ ገጽ በብራና ትልቅ ብራና ነው። ይሄን ጠረጴዛ የሚያክል ብራና በዚህም ስለዚህ ያወራል። በጣም የሚደንቅ ነገር ነው። እና ምንድነው የሚለው ጌታ ለምንድነው 40 ቀን እና 40 ሌሊት ጾመው ይላል። ሁልጊዜ ሰዎች በለመዱት መንገድ አንድ በጎ ነገር ሲከናወንላቸው ይቀላቸዋል። ሙሴ 40 ቀን ጾሟል። ሁላችን እናስታውሳለን አይደል? 40 ቀን ጾሞ ህግን ተቀብሏል ከእግዚአብሔር። እና እስራኤልን ህዝብ ይመራ ነበር። ጌታ ደግሞ የወንጌልን ህግ የሚሰራ ነውና ልክ ሙሴ 40 እንደጾመ ጌታም 40 ጾሞ ለነሱ በሚገባቸው መንገድ የወንጌልን ህግ ሰርቷል ማለት ነው። ሁለተኛ ነገር ደግሞ ኤልያስ 40 ቀን ጾሞ ከሞት ካለበት ምድር ወደ ህያዋን ምድር ለመነጠቅ ይችላል። ስለዚህ ሰው በጾምና በጸሎት ቢበረታ እንዴት ከፈተና ስጋ ከፈተና ነፍስ ሊድን እንደሚችል ያሳየን ጌታችንም ኤልያስ 40 እንደጾመ ጾሟል። እዝራ 40 ጾሞ የጠፋውን የእግዚአብሔርን ቃል እንደገና ተገልጦለት ለማጻፍ ይችላል በመንፈስ ቅዱስ። ስለዚህ የእግዚአብሔር ልጅም ወንጌልን ሊያስተምረን ከሰው ልቦና የተፋቀውን ህጉን እንደገና በልባችን ሊስልብን የተዘጋጀ ነውና 40 ቀን ጾሟል። የሰው ልጅ ይላሉ አባቶቻችን በእናቶቻችን ማህፀን ውስጥ አካላችን የሚሳለው በትክክል ይሄ አይን፣ እጅ፣ እግር የሚባለው ጠቅላላ 12 አካል ምን በለው ምንም እንለው
ጠቅላላ የሚሳለው በአርባ ቀን ነው ይላሉ አባቶቻችን። በአርባ ቀን ተስዕሎተ መልክ የተፈጸመለት ሰው ልጅነቱን አጥቶ ነበርና፣ ስለዚህ የእግዚአብሔር ልጅ የሰውን ልጅ ልጅነት ለመመለስ አርባ ቀን ጾመ ይላሉ። እና እዚህ የአርባ ቀን እድሌ እንላለን አይደለም እንዴ? የአርባ ቀን እድሌ እንላለን። ሌላው ደግሞ ከዚህ ጋር የተያዙ ሌሎችም ብዙ ነገሮችን ከአርባ ቁጥር ጋር የተያዙት በሙሉ ከጌታ ጾም ጋር ተነጻጽረው ተገልጠዋል። ሌላው ግን የጌታ ጾም ከሌሎቹ ጾም በጣም የተለየ ነበር። ከቆመ ሳይቀመጥ ከዘረጋ ሳያጥፍ ነው የጾመው ይላሉ። ሌሎቹ ዋጋ አክሊል ሊያገኙ ነው የጾሙት። እሱ ግን ተጋድሎ ሊያስተምረን ነው የጾመው። በጾሙ አይጸድቅበትም። በጾም ድል የሚነሳው የስጋ ፈቃድ የለም። እሱ የተፈተነውን መከራ የተቀበለውን እኛ ሊያስተምረን ነው። ለምሳሌ አባት ልጁን መሄድ ሊያስተምር ሲፈልግ ከልጁ ጋር ታቱ ዝግራ ይላል። ልጁን ይዞ ቀስ ብሎ ዶክተር አንድን መድኃኒት በሽተኛው እንዲለማመድለት ሲፈልግ ምናልባት እንደ አስፈላጊውን ነገር ሁሉ አድርጎ ሊያሳየው ይችላል። ባለመድኃኒቶች በሀገራችን ቀምሰው ያቀምሳሉ። ይኸውልህ ምንም አይደለም ብዙ አይመርም ብለው ማለት ነው፣ ለማበረታታት። ስለዚህ ጌታችን በቀጥታ የጾም ህይወት፣ የጸሎት ህይወት ምን ያክል ወሳኝ እንደሆነ ሊያሳየን ምሳሌ ሊሆነን ጾሟል። ልክ የተጠመቀው እኛ ከእግዚአብሔር እንድንወለድ ልጆች እንድንሰኝበት ጥምቀትን ሊመሰርትልን እንደሆነ ሁሉ ስለኛ እንደተጠመቀ ስለኛም ጾሞልናል። ስለዚህ እውነተኛ የሆነ የክርስትና ህይወት ማለት ይህ የመንፈሳዊ እድገት ህይወት ነው። ከእግዚአብሔር ጋር የመገናኘት ህይወት ነው። የጾም ህይወት ነው። የጸሎት ህይወት ነው። የንስሐ ህይወት ነው እንጂ የዘላንነት የግዴለሽነት ህይወት አይደለም ማለት ነው። ባደግንና በመንፈሳዊ ህይወት በበረታን ቁጥር የጸሎት ሰዎች እንሆናለን፣ የጾም ሰዎች እንሆናለን ማለት ነው። ስለዚህ አርባ ቀንና አርባ ሌሊት ጡሞ ከጦመ በኋላ ተራበ ይላል። ተራበ የሚገርም ነገር ነው። አሁን መቼስ አርባውን ቀን ሙሉ አልራበውም ማለት አይደለም፣ ግን ራቡ የተገለጠው በመጨረሻው ቀን ነው። አንዳንድ ጊዜ ይውላችሁ ስንሄድ መንገድ ይደክመናል አይደለም እንዴ? ግን ድካማችን የምናውቀው ጨርሰን ስንቀመጥ ነው። አካላችን ሁሉ ፍርፍር ይላል አይደለም? ስለዚህ ረሃቡ የተገለጠው ጾሙ ሲያልቅ ነው። አንዳንድ ሰዎች በጣም ባልሆነ ሁኔታ ሰውነታቸው ከተጎዳ በኋላ እንኳን በጣም በሚታመሙበት ሰዓት ህመማቸው ላይታወቅ ይችላል። እየዳኑ ሲሄዱ ግን ህመሙ የበለጠ ይሰማቸዋል፣ ቁስሎ የበለጠ ያማቸዋል። ስለዚህ ጌታም ጾሞ ሲጨርስ ተራበ። ሌላው ተራበ መባሉ ፍጹም ሰው መሆኑን ያሳያል። እንደገና ደግሞ አባቶቻችን ፍሬ እጽ በቃ ጾሙን የጨረሰ ሰው ምግብ እንደሚፈልግ ጌታም ቅጠል የሚበላ ቅጠል ሲያይ ክፉ መንፈስ አየ ነው የሚሉት። ስለዚህ በሚያስደንቅ ሁኔታ ጌታ ሲራብ ፈታኝ ቀረበ። የሚያሳዝነው ነገር እዚህ ላይ ነው። በራቡ ጊዜ ፈታኝ ቀረበ። ቀርቦ ምን አለ? የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። ማን ቀረበ? ፈታኝ ቀረበ። ፈታኝ ቅድም ብያቸዋለሁ፣ ከሳሽ ነው፣ ፈታኝ ነው፣ ጠላት ነው ብያቸዋለሁ። ፈታኙ ብሎታል በግልጽ። ፈታኙም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው ይላል። መጀመሪያ ነገር ፈታኙ በምን አኳኋን ነው የቀረበው ብለው ብዙ ሰዎች የተለያየ አስተያየት ሰጥተዋል። ቅዱስ ኤፍሬም የሰጠው አስተያየት አለ፣ ሌሎቹም ሊቃውንት የሰጡት አስተያየት አለ። አንደኛው እዚህኛው ላይ የቀረበው ድሃ መስሎ ነው፣ የራበው ሰው መስሎ ነው። አንተንም ርቦሃል እኔንም ርቦኛል እና እንዲህ እናድርግ ብሎ ነው የቀረበው ይላሉ። ለማንኛውም የተቸገረ ሰው ወይም ድሃም ይሁን መንገደኛም ይሁን መስሎ ክፉ መንፈስ ወደ እሱ ቀረበ። ግን ሲቀርብ ምን አይነት ጥያቄ ነው ያቀረበው? የእግዚአብሔር ልጅስ ከሆንክ እነዚህን ድንጋዮች ዳቦ አድርግና እንብላ ብሎ ነው የመጣው። አላማውን ይውለት። በጥምቀት ዕለት አብ በሰማይ ምን ብሎ መስክሮለታል? አዎ ሞዶ ልጅ ነ አዎ እሱ ነው በሱ እሱ ስሙ ትሉ አላለም። አሁን ያች ከንክነዋለች ማለት ነው። ይህን የፈታኙን ይህ ሰው ማን ነው? እግዚአብሔር በሰማይ ሆኖ እግዚአብሔር የኔ ነህ የሚለው ማን ነው ይህ ሰው ብሏል ማለት ነው። ስለዚህ እስኪ ዛሬ እውነቱን ማወቅ አለብኝ። ድንጋዩን
ዳቦ ካደረገ የእግዚአብሔር ልጅነቱን ለኔ ለማሳየት ሲል ሁለት ግብ ነው ያለው ክፉ መንፈስ ፈተና በነገራችን ላይ በፈተና ውስጥ መግባት ማለት በቃ አጣብቂኝ ውስጥ መግባት እንደማለት ነው አይደል ስለዚህ የፈጠረው ሁለት ነገር ነው ሁለት ሴናሪዮ ነው ያለው ለምሳሌ እንዴት አሁን የእግዚአብሔር ልጅ ነኝ ብሎ ድንጋዩን ዳቦ ቢያደርግ ታዘዘ ማለት ነው ለሰይጣን አይ አላደርግም ቢል ደግሞ ይሄ ደካማ ነው አይደለም ማለት ነው አይሆንለትም ማለት ነው ሁለቱም ፈተናዎች ናቸው ስለዚህ የእግዚአብሔር ልጅ እስከሆንክ በነገራችን ላይ ይሄ በሌላ መንገድ ደግሞ ክስም ነው እንዴ በእውነት የእግዚአብሔር ልጅ ከሆንክ 40 ቀን ሙሉ በረሃብ እዚህ ስትሰቃይ ምን ያደርጋል አባት ስንቃ አቀብለህ እንዴ ማለት ነው ኤደን ገነት ውስጥ ብትበሉ ምንም አትጎዱም ካለው ነገር ጋር የተያዘ ነገር ነው የእግዚአብሔር ልጅ እስከሆንክ ያጠራጠረም ነው ከሆንክ ነው የሚለው አንተ የእግዚአብሔር ልጅ አይደለ ለምን እንዲያታረግም አላለም ጥያቄውን አስደግፎ ነው የሚጠይቀው የእግዚአብሔር ልጅ እስከሆንክ እስኪ እንዲህ አድርግ እያለ ነው የሚጠይቀው እና ልክ የማጋባት ነው ሁልጊዜ በፈተና ጊዜ ከባዱ ነገር ሰከነን እንዳናስብ የሚያደርገን ልክ ስንጋባ ነው ጥላት የሚያሸንፈን ልክ ስንጋባ ነው አንዳንድ ጊዜ ኢቭን ትልቅ ሰዎች በጣም ብዙ የተማሩ ሰዎች ያልሆነ ስም የሚወጣላቸው ይባላል ያልሆነ ሰው ያልሆነ ጥያቄ ሲጠይቃቸው ለዚያ ሰው በንቀት ሲመልሱ ነው አንድ የሚባል ተረት አለ ተረትም አይደለም አባባል የሰማሁት አንድ የታወቁ ሊቅ ነበሩ ይባላል ጎንደር እና እኛ ሰውዬ በጣም የተማሩ ከመሆናቸው የተነሳ ቤት ሙሉ አትልቅ አዳራሽ ሙሉ ቤት መጻፍ ነው ያላቸው እና ለእያንዳንዱ መጻፍ ማትሮንስ አለ የነበሩት በዚህ በጎንደር ዘመነ መንግስት የነበሩ ሊቅ ናቸውና አትሮንስ አለ እያንዳንዱ መጻፍ እያንዳንዱ መጻፍ እና የነን መጻፍ ደግሞ አይከደንም ካለበት ቦታ ላይ ታለው ነው የሚቀመጠው እና ሰውየው ሲያነቡ አይቀመጡም ይህ መጻፍ ሲያዩ ቆይተው ያኛው መጻፍ ለማየት ወደ ያኛው መጻፍ ደግሞ ይሄዳሉ ያን ሲያዩ ኦ ይህኛው መጻፍ ምንድነው የሚለው ደግሞ ወደ ያኛው ይሄዳሉ ስለዚህ ሌሊትም ቀንም መብራት አላቸው ቀንም የተፈጥሮ መብራት ሌሊትም መብራት አላቸው ሲዞሩ ነው እዚያ ከአንዱ መጻፍ ወደ አንዱ መጻፍ ሲዞሩ ነው የሚያድሩት እና ሰው በውርርድ እስኪ እንሂድ ምን ሲያደርግ እናገኘዋለን ካለ አቃቢ ሰዓት ይባላሉ ሰውየው አይ መጻፍ ሲያነብ ነው ምን ሲያደርግ ታገኘዋለን የሚባሉት እና እኒህ ሰውዬ የጸጋ እምነት የሚባል አራማጅ ናቸው እየተባሉ ይታሙ ነበር እና ከምን ይሄ እንዲህ አይነት ስም ከየት ነው የመጣው ተብሎ ሰዎች ሲያወሩ አንድ ያልተማረ ካህን ቄስ የሆነ ክርክር ላይ እየተከራከረ የእሳቸውን ያክል ነው እንጂ እሱም በመጠኑ የተማረ ሰው ነው እንትን ሲል እንዴ ምን ማለት ነው ይሄ እንዲህ እኮ ማለት የጸጋ ልጅ ልታደርገው ነው እንዴ ብሎ አላቸው ይባላል ብለውስ ምን ገብቶ ነው አንተ ብለው አሉ ይባላል አንዳንድ ጊዜ ፈተና ውስጥ ስንገባ የምንጠቀመው ቃል ራሱ ሌላ ገደል ውስጥ ይጥለናል እና ደግሞ ጸጋ ተባሉ ይባላል ጸጋ ተባሉ ይባላል እና ምን ለማለት ፈልጌ ነው ሁልጊዜ ፈተና ክብደቱ ልክ ያጋባል ስሜታዊ እንድንሆን ያደርገናል ከእውነታ ውጭ የሆነ ጥያቄ ስለሚነሳ ደግሞ በተንኮል የሚነሳም ጥያቄ ስለሚኖር ምክንያቱም ፈታኝ አላማው መጣል ነው አይደለም እንዴ እውነት መፈለግ እኮ አይደለም የፈታኝ አላማ መጣል ነው ማዋረድ ነው አላማው ስለዚህ የእግዚአብሔር ልጅ እስከሆንክ ብሎ የሚፈትነው አሁን በቃ ሊጥል ያዋረድ ዝቅ ሊያደርገው ፈልጎ ነው ግን ጌታ ጌታ ነውና እውነተኛ ምሳሌያችን ነውና እውነተኛ መምህራችን ነውና ፈተና ሲያጋጥመን እንዴት በሰከነ መንፈስ መመለስ እንዳለብን በሚደንቅ ሁኔታ ሲናገር ነው ያለን በነገራችን ላይ በኑሯችንም እንዲህ ያለ ነገር ሊያጋጥመን ይችላል እኔ ዛሬ በአጋጣሚ አንድ የሆነ ክላስ ነበረኝ እነዚያ ክላስ ውስጥ ማስተምረው ስለ ሄልዚ ባውንደሪ ነበር እንዴት ነው ከአንድ ሰው ጋራ በሚኖርን ግንኙነት ውስጥ የማይገባውን ነገር አይገባም የሚሆነውን ነገር ነው ማለት ምን ይችላል በተገቢ መልኩ ሚል ነበር እና ምንድነው እዚያ ውስጥ ዛሬ የተማርኩት ነገር በእውነት ቋንቋችን በጣም ወሳኝ ነው እኛን የሚወክል ምን እናገረው ቃል አዎ ማለትም አስፈላጊ ሲሆን አዎ ማለት ጥሩ ነው አይደለም ማለትም አስፈላጊ ሲሆን አይደለም ማለት ተገቢ ነገር ነው ነገር ግን በትክክል አዎን ለመጠቀምና አይደለምን ለመጠቀም ግን በትክክል ከኛ ጋር መሆን አለበት ስለዚህ የሆነ ችግር የሚፈጥር ሰው ያን ችግር በሚፈጥርበት ጊዜ
ከምን የተነሳ ነው ይሄን ያደረገው ብለን ማሰቢያ ጊዜ ካለንና ከራሳችን ጋር ሆነን በስሜት ውስጥ ሳንሆን ምን መልስ ከሆነ ትክክለኛ መልስ እኛን የሚወክል መልስ ልንሰጥ እንችላለን። ስለዚህ ከጌታ ምንማረው ዛሬ ምንድነው? ፈታኝ ምንም ማለት የተመሰቃቀለ ጥያቄ ቢያቀርብ ከኛ የሚጠበቀው የኛን መልስ መስጠት ነው። እኛን የሚወክል መልስ መስጠት ነው። እኛን የሚወክል መልስ ማለት ራሳችንን አስከብረን ሐሳባችንን ገልጠን አቋማችንን አሳይተን ማይገባውን ምናርቅበት የሚገባውን የምናቀርብበት መሆን አለበት ማለት ነው። እና የእግዚአብሔር ልጅስ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በላለው ይላል። እነዚህ ድንጋዮች በዚህ አባባል ምን ይላሉ አባቶች? ባንድ ሁለት አቁማዳ ይዞ መጥቷል ይላሉ። ባንድ አቁማዳ ትኩስ ዳቦ፣ ባንድ አቁማዳ ድንጋይ እና እነዚህ ድንጋዮች ብሎ አንደኛውን ያሳየዋል። እንዴ ለምን ድንጋይ ዳቦ ከመናረግ ዳቦን አልበላም እንዴ ቢለው ያው አሸነፈ ማለት ነው። አሁን እና ደግሞ ልክ ተጋብቶ ድንጋዩን ወደ ዳቦን ቢለውጥ ያው አሸነፈ ማለት ነው። ስለዚህ እነዚህን ድንጋዮች ዳቦ አድርግና እንብላ አለው። ችሎታህን አሳያለው ነው የሚለው። ያ ማለት ጌታ ለእለት ጉርሱ ሲል ለረሃቡ ማስታገሻ ሲል የሱን የእግዚአብሔር ልጅነት በጥርጥር ለቀረበው መደራደሪያ ማድረግ አለበት ማለት ነው። የእግዚአብሔር ልጅ ድንጋይ ዳቦ አድርጎ ሳይሆን የእግዚአብሔር ልጅነቱ የታወቀው የእግዚአብሔር ልጅ ስለሆነ ነው። አይደለም እንዴ? የእግዚአብሔር ልጅ የእግዚአብሔር ልጅ ነው። ኦሬዲ አባቱ መስክሮለታል የእግዚአብሔር ልጅ ነው። ስለዚህ አንዳንድ ጊዜ እኛ እስኪ አንተ እንዲህ አይነት ሰው መሆንክን እንዲህ አድርግና እንይህ ብሎ ሰው ቢጠይቀን፣ እስኪ እንዲህ እንዲህ በይና እንዲህ እንዲህ መሆንሽን ልወቅ ቢልሽ የዚያን ሰው ጥያቄ በመለስ አይደለም እኛ ማንነት የሚገለጠው፣ እኛ ያን ስለሆነ ነው የሚገለጠው። ስለዚህ ሁልጊዜ በምናምንበትና እርግጠኛ በሆነበት ነገር ላይ ማንም ጥያቄ ሊያነሳበትም አይገባም። ያ እንደ ድፍረት፣ ያ መብት እንደ መጋፋት ሊታይ ይገባል ማለት ነው። ስለዚህ ጌታ የእግዚአብሔር ልጅነቱን ድንጋይ ዳቦ ማድረግ አይደለም የሚገልጠው፣ ወረዴ የእግዚአብሔር ልጅ ነውና። ዛሬ እስኪ እንዲሁ ክርስቲያን ከሆንክ እስኪ እንዲህ አድርግ እስቲ ክርስቲያን እግዚአብሔር ልጅ ከሆንሽ እስኪ እንዲህ አድርጊ ብሎ ሰው ልክ ሊያጋባን አይገባም። ይህም በማድረግና ባለማድረግ አይደለም የእግዚአብሔር ልጅ ሆንኩት፣ በመጠመቄ እግዚአብሔር ልጅ ያለው ልጁ ስለሞተልኝ ነው በሱ የዘላለም ሕይወትን ያገኘሁት ብለን ነው መመለስ ያለብን። ስለዚህ እልክ ተጋብተን ራሳችንን እኛ በምናደርገው ነገር ራሳችንን የእግዚአብሔር ልጅ አናደርግም። የእግዚአብሔር ልጅ ያደረገን እግዚአብሔር ነው። ነገር ግን የእግዚአብሔር ልጆች ስለሆን የእግዚአብሔር ልጅነት ባህሪ በእኛ ላይ ሊታይ ይገባል። እና በጣም ወሳኝ ነገር ነው። ፈታኙም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በላለው። እርሱም መልሶ መልሱን ይዩት፣ በጣም የሚገርም ነው። ዛሬ ከዚህ ያለፈ አይደለም እንዴ? ይሄን የመጨረሻ ኃይለ ቃላችን። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ ተብሎ ተጽፏል አለ። መልሱ ከሁሉም አማራጮች የሌለ ነው። ድንጋይ ማድረግም አይደለም፣ ድንጋዩን ዳቦ ማድረግም አይደለም፣ አላደርግም ማለትም አይደለም። መልሱ ለጠላት የሚመች መልስ ሳይሆን ጌታን የሚወክል መልስ ነው። ሰው እኮ በእንጀራ ብቻ አይኖርም አለው። 40 ቀን ሙሉ ሳልበላ ነው የቆየሁት። ሰው በእግዚአብሔር ቃል ይኖራል አለ። አንድ እዚህ ውስጥ ጌታ ምን አድርጓል ብትሉ የእግዚአብሔርን ቃል ጠቅሶ ነው የመለሰለት። እሱ የህይወት ጌታ ነው። ምንም ሳይጠቅስ ራሱ እንኳ የሆነ ነገር ቢናገር አሁን ራሱ ልንጠቀምበት ልንኮት ልናደርገው እንችል ነበር። ለምንድን ነው እንዲህ ያደረገው ብንል ሁልጊዜ ለፈተናችን መልስ የሚሆን ኃይልና ብርታትን ጥበብንና ማስተዋልን ከእግዚአብሔር ቃል እንደምናገኝ የሚያሳይ ነገር ነው። ስለዚህ የእግዚአብሔርን ቃል ጠቅሶ ይመለሰታል። ሰው በእንጀራ ብቻ አይደለም የሚኖረው። ስለዚህ እኔ የእግዚአብሔር ልጅነቴን ላንተ ለመግለጽ ድንጋይ ዳቦ ማድረግ አያስፈልገኝም። ያለ እንጀራ መኖር እችላለሁ ኑር ያለሁም አለው። ሰይጣን የሚፈትነው እዚህ ውስጥ በምን እንደሆነ በደንብ ካስተዋል፣ ጌታ ተርቦ ሳለን የፈተነው አይደለም፣ በደካማ ጎናችን ነው የፈተነው። ብዙ ሰዎች ልጆቻቸውን ሲታመሙ አንጠልጥለው ወደ ጠንቋይ የሚሄዱት እፈውሳለሁ ወደሚል መተተኛ የፕሮቴስታንት ፓስተር ነኝ ወደሚል ሰው የሚሄዱት እንደዚህ። አንዳንድ ደግሞ አሁን በእኛም እዚህ በመቁጠሪያ የሚያታልሉ ሰዎች አሉ። ወደ እነዚያ እየሄዱ የማንም ሰው መጫወቻ የሚሆኑት
ለምንድነው ብለን ብናስብ በደካማ ጎናችን ስለሚገቡ ነው። እፈውሳለሁ እፈውስሻለሁ ግን ብዙዎቹን ፈውሰዋቸው ሳይሆን የሚለሰዷቸው ገንዘባቸውን ዘርፈው አንዳንዶቹንም የሚያሳዝን የድፍረት ስራም ሰርተውባቸው ነው የሚሸኙዋቸው። ስለዚህ ይህ በጣም አሳፋሪ ነገር ነው። ችግራችንና ጉርለታችን ለጠላት መሳሪያ መሆን የለበት። እና ርቦት ሳለ በእንጂ በዳቦ ነው ሊፈትን የሞከረው። ስለዚህ ድሃ ድህነት በጣም አስቸጋሪ ነገር ነው። ዛሬ የሀገራችን ልጆች በእውነት እንጀራ የሚገኝበት ከሆነ አንዳንዶቹ ሳይሰልሙ ሰላም ነን ብለው ይኖራሉ። አንዳንዶቹ በማያምኑበት ነገር ውስጥ ይገባሉ። በእንጀራ ምክንያት ለማይሆን ነገር ራሳቸውን ያስገዛሉ። የራሳቸውን ማሳለፈው እስከ ሞት ድረስ ይሰጣሉ። መቼም እግዚአብሔር በእውነት ችግራችንን ለፈተና ምክንያት አያድርገው ከክፉ እጅ ያድነን እንጂ በጣም አስቸጋሪ ነገር ነው። ስለዚህ ይህን በዚህ እናያለን። መጨረሻ ላይ ይህ ምን አይነት የፈተና ባህሪ ነው ካል በእለታዊ ፍላጎት ቤዚክ ኒድም ይባላል አይደል? በዚያ ላይ የተመሰረተ ፈተና ነው። ወደፊትም ሌላውን ነገር እናያለን። በእለት እንጀራ ምክንያት ወይም በእለት እንጀራ ላይ የተመሰረተ ፈተና ነው እዚህ ላይ የምናየው። ስለዚህ ሰው በእለት እንጀራው ሊፈተን ይችላል። በእለት ተእለት ኑሮው ሊፈተን ይችላል። የሚያስፈልገውን በማጣቱ ሊፈተን ይችላል። ሰይጣን ያን ሊጠቀምበት ይችላል። ሰው በጤናው ሊፈተን ይችላል። በብዙ መንገድ ሊፈተን ይችላል። ነገር ግን እንደ ክፉ መንፈስ ሐሳብ በማድረግ ከፈተናችን አንወጣም። ወይም ደግሞ ከፈተናችን ለመዳን የጠላትን ምክር ሰምተን በዚያ መንገድ ለመሄድ ብለን ልጅነታችንና የእግዚአብሔርነታችን ለድርድር ማቅረብ የለብንም። ከችግራችን በላይ ክብራችን እንደሆነ፣ የእግዚአብሔር ልጅነታችንና ሃይማኖታችን ከሚያስጨንቀን ፈታኝ ፈተና በላይ እንደሆነ በህይወታችንና በኑሯችን ማሳየት እንደሚያስፈልግን ጌታ በዚህ ውስጥ ይናገራል ማለት ነው። ስለዚህ ፈታኙ ቀርቦ የጠየቀውን ጥያቄ ጌታ ሲመልስ ሰው በእግዚአብሔር ቃል ነው እንጂ በእንጀራ ብቻ አይኖርም ብሎ መለሰለት ነው። በጣም የሚደንቅ ኃይለ ቃል ነው እና ሳምንት እዚህ ላይ እንነሳለን። ጌታ ከመለሰለት ከዚህ ከመጀመሪያው መልስ እንነሳለን። ስስት ይባላል አባቶቻችን ዲያብሎስ ጌታን የፈተነው በሶስት አይነት ፈተና ነው ይላሉ። አንደኛው በስስት ነው፣ ሁለተኛው በትዕቢት ነው፣ ሶስተኛው በፍቅረ ንዋይ ነው ይላሉ። አንደኛው ስስት ነው፣ ሁለተኛው ትዕቢት ነው፣ ሶስተኛው ገንዘብ መውደድ ነው። ዛሬ ስስትን ነው የጀመርነው። የራበው ሰው ይሳሳል፣ ይጎመጃል። በጣም ረፍት ነው የሚያጣው። በምድረ በዳ ነው ደግሞ ፈተናው ነው፣ አካባቢውንም ይዩት። በረሃብና በስስት የፈተነው በምድረ በዳ ነው። ያ ማለት ይህ የገዳማውያን ጾር ነው ይላሉ አባቶቻችን። ገዳማውያንም መነኮሳትን ሰይጣን ባፈለጉት ጊዜ ስለማያገኙት በጾምና በጸሎት ስለሚኖሩ በእለት እንጀራ ሳይቀር ይፈትናቸዋል ባህታውያንን ይባላል። ስለዚህ ያን ደግሞ በቦታው በሚጋደሉበት ቦታ ድል ነስቶላቸዋል ማለት ነው። አዳምን በመብል ነበር ድል የነሳው ታስታውሳላችሁ፣ በኤደን ገነት። የእግዚአብሔር ልጅ ደግሞ በእግዚአብሔር ቃል የመብሉን ፈተና ድል ነስቶልናል። ስለዚህ መንፈሳዊ ክብራችንን መንፈሳዊ ማንነታችንን መልሶልናል ማለት ነው። ያስተማረን የመከረን እግዚአብሔር ይመስገን። የነገሶቹ በለን ነገ ደግሞ ከዚህ ቀጥሎ ያለውን ከቁጥር 3 ጀምሮ እስከ 6 ያለውን ነገ እስከ 7 ያለውን ነገ እናያለን ማለት ነው። ሁላችሁም ክፍሉን አንባችሁ ነው። ክብር ምስጋና ለቅዱስ ስሙ ይሁን። ያስተማረን የመከረን የገሰጸን እግዚአብሔር ክብሩ ይስፋ፣ የቸርነቱን ስራ ይስራልን። አሜን። አቡነ ዘበሰማያት ቅድስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ለነ